አፍታ ቆይታው ስለን ተመለሰናል ውይይታችን እንደቀጠለ ነው ፕሮፌሰር ሶጋለም ታንግዲያውን እንደተነሳው ታሪካችን ያው ሁሉንም ያግባባረልን ብለን ስንል ምክንያቶቹ የተቀመጡ ምክንያቶች ናቸው ለምሳሌ መጀመሪያዎቹን አሳሽ ሚስዮን ተጓዥ ጻፈው ነው ገድል ጻፊ ጻፈው ነው እና ገድል ጻፊዎች ደግሞ ንጉስ ለማስደሰት የጻፉ ናቸው የልምድ ጻፊዎች አሉ በቅርብ ነው ደግሞ ዘመናዊ የተጀመረው ይሄ ዘመናዊ ደግሞ እንደሚገባ ህዝቡ ጋር አልደረሰም የደረሰው ይሄ ደስ የማያሰኘው ወይንም ልዩነትን የሚያሰፋው የሚያጎላው ነው የሚል ነገር ተነስተዋል ይሄ ነገር ግን እንዴት መታረም ነው ያለበት ምክንያቱም አሁን ቀደም ዶክተርም ሲናገሩ ገድል ጻፊዎችም ሲጽፉ ንጉሱን ለማስደሰትም ስለሆነ እዛው ውስጥ ግን በተወሰነ መልኩ ተወክሎ ደግሞ አሁንም ህመም የሚሰማው ህዝብ አለ እሱ እንዴት መስተካከል ይችላል እግረ መንገር መጨመር የሚፈልጉት ካለ መጨመር ብዙ የሚያስቸግር አይመስልም እኮ አሁን የአካዳሚ ስራን ስራ ከተባለ 50 ዩኒቨርሲቲዎች አሉና 50 ዩኒቨርሲቲዎች ህዝቡን መቅረብ ይችላሉ ታሪክ ትምህርቱን በተወሰነ መልኩ የተወኩበት ምክንያት ወደ ፖለቲካ ተኮር አይነ ስለሆነ አልተምህ አለኝና ነው የተወኩት እኔ የግሌም ማለት ነው አሁንም ያለሁት ወደ ሰላሙ ስለሆነ የፖለቲካው ጭቅጭቅ ብዙ ማይገባኝም ስለዚህ ሌላው አይነት ታሪኮች እኛ ጋር ገና አልተጀመሩም የተወሰነ እንቅስቃሴ አለ ግን በስፋት ታሪክ የሌለው ነገር የለም ታሪክ ሰፊ ነው አድማሱ ሰፊ ነው እና የሰው ልጅ እንቅስቃሴዎችን በሙሉ መመዝገብ እንችላለን አቅሙ ስለሌለ ሴሌክቲቭ እንሆናለን ወደ ምርጫ እንገባለን የተባለው ልክ ነው ግን ምርጫ ውስጥ ስንገባ እስከዛሬ ብዙ የታሪክ ክርክሮቻችን በፖለቲካ ታሪክ ላይ ነው ሌሎቹ ሴት አሉ ሰራናቸው ወይ ሳንሰራቸው እንዳለቁ አስሙ እናደርጋለን እንዳለቀለት የኢኮኖሚክ ስትሪያችን ብንሰራ የኢኮኖሚ ታሪካችንን ብንሰራ ውስብስብነታችንን እናያለን የንግድ መስመር ለማጥናት ነበር ሐሳቤ በጦርነቱ በተለያየ ምክንያት ሳለጠና ተውኩት እንጂ እንደገና የንግድ መስመሮችን በስፋት ማየት አለብን እነዚህ የሚያስተሳስሩ ገመዶች ናቸው የሲራራው ነጋዴ ኢትዮጵያን በሙሉ ያስተሳሰረ ነው ያንን ነገር ስናውቅ ሁሉም ድርሻ አለኝ የሚለውን ነገር ያመጣል ማለት ነው ንጉሱ ብቻ ሳይሆን እኔም ድርሻ አለኝ የሚለው ነገር አለ ምክንያቱም ንግድ ስንል ብዙን ክፍል ነው የሚነካው ንጋዴው አለ ምርት ያለው ያለው የሚሸጠው አለ ገበያው አለ እንቅስቃሴው አለ እነዚህን በሙሉ የገበሬው ንብረት አለ ከውጭ የሚመጣው ብዙ እንቅስቃሴ ስላለ ሁሉም ድርሻ ያለኝ ይላል የምርት ታሪካችን ገና አልተነካም ኢትዮጵያ ብዙ አይነት ምርቶች አሏት እነዚያን ምርቶች በስርዓቱ አላጠናናቸው አሁን ቅርሶች አለን እንላለን የቅርሶቹን አሰራር ታሪክ አላጠናንም አክሱም ላሊበላ እንጮሃለን አይደል ብዙ ጊዜ ይገርመኛል አሰራሩ ላይ ማንንም ሰው ብዙ የሚሄድበት የለም እንዲሁ ብቻ ለላንቲካ ክብሩን ነው እንጂ ምን ፈልገው እነዚህ ሰዎች እንዴት ነው የሰሩት ዛሬ በ21ኛው ክፍለ ዘመን አሰራሩን ጥበብ እስቲ ተከተለን እናጥናው ብለን ዛሬስ ባለን እነሱ በነበራቸው መሳሪያ መስራት እንችላለን ወይ ራሳችንን እንፈተንበት የታሪክ ሂደት ብናስኬድ እንማራለን ማለት ነው ስንማር ሚዛናዊ እንሆናለን ማለት ነው አሁን የሚያጠዘውና የሚያጮኸው የፖለቲካ ፖለቲካ ጋር በተያያዘው ሂደት ከሆነ ቀደም ያነሳሁት ችግር ነው መፈታት ያለበት የፓወር ሌጂቲመሲው ፍርአት ካልያዘ የታሪክ ተቀሳውና ወቀሳው ይቀጥላል ምክንያቱም እዚ ላይ ሌጂቲማይዝ ምን ዛሬ ስልጣን እንዴት ነው ምን ይዘው የሚለው ነገር ላይ ስምምነት ብንደርስ ኢትዮጵያንም አንከፋፍላትም ስልጣን የሚያዝበት መላ ይሄ ነው ብለን እንስማማለን ማለት ነው በመደብ ሞከር ነው ቀደም እንዳልኩት አልሆነም የኢትዮጵያ የመደብ አሰላለፍ አስቸጋሪ ነው ገዢው መደብ አለ ሌላው ደሃ ነው ስለዚህ ብዙም ፍረንጆቹ ባደጉበት ደረጃ ያንን መደቦች ማየት አልቻለም አሁን የግብርናውን ህይወት ስናይ ባላባቱ ይዘርፈዋል ግብር ያበላዋል ምንም ትሪት ነገር አይኖርም ለውጥ አያመጣ ኢኮኖሚን የሚቀይር ሁኔታ አንነበረንም በኢትዮጵያ ሂደት ስናየው ገበሬው ተሰቃይቶ ያመርታል ያመረታውን ይወስድበታል ባላባት እንደገና በግብር አብልቶ ሁለቱም ደሃ የሆኑበት ሁኔታ ነው የነበረው የኢትዮጵያ ታሪክ ይሄንን ቀይረን
ልማት አምጥተን ለትውልድ የሚበቃ ኢኮኖሚ አልመሰረትንም። ያልመሰረትንበትን ሂደቶች ብናጠና ደስ ይለኛል። ሁሉም ህብረተሰብ ማለት ነው፣ ደቡቡም ሰሜኑም ምስራቁም ምዕራቡም የዚህ ተጠቂ ናቸው። የሰሜኑ አሁን ባለፈው 100 ምናምን አመት ወደ ደቡብ ሆኖ አንድ ኢትዮጵያን ዛሬ ያለችውን ኢትዮጵያ መሰረትኩ ሚለውም ትርክት ደቡብስ ምን ሰራ? በዛ ጊዜ ውስጥ ራሱን ችሎ ለውጥ የሚያመጣ ነገር ምን ሰራ? ምስራቁስ ተጠየቅ ኢትዮጵያ አይነት ብለን ሁላችንም ራሳችንን ብንጠይቅ ከጅማ ይሻል ዶማ አይነቶች ነን። ያንን የሚያስቀይር ሁኔታዎች ለማምጣት ምን እንስራ ሚለው ላይ ብናስረግጥ የታሪኩ ቦታ እየቀነሰ ይመጣል። የፖለቲካ ትርክቱ እየቀነሰ ይመጣና ሌላው የሚያስተሳስረን አሁን በጦርነት ምክንያት ሰው ተፈንቅሎ ከደቡብ ሰሜን እስከ ሰሜን ደቡብ ይመጣል። እንቅስቃሴ አለ፣ ይጋባል፣ ይቃባል፣ ዝምድና ተፈጠረ ማለት ነው። በንግዱም እንደዛው ይሄዳል። በረሃብም ትሰደዳለህ፣ ትጋባለህ፣ ትቃባለህ። እነዚያን ነገሮች የማድነቅ ነገር መስራት አለብን። ከንጉሳውያን ቤተሰብ እና ከስልጣን ጋር የተያያዘ ብቻ ክርክሩ ይሰለቻል። አንድ ደረጃ በኋላ ለእኔ ይሰለቸኛል፣ መስማትም ብዙም አልፈለግም። ያከተመ ነው ለእኔ። ያከተመው ላይ ብዙ ጊዜ ባና ባክን ጥሩ ነው። ጥፋትም አለ፣ ልማትም አለ። እንዴት እናስተካክለው የሚለው ነገር ላይ ስንመጣ የሚያለያየን ትርክት ላይ አይደለም አሁን የምንነሳው። የሚታከሙ ይታከማል። ቅድምም እንዳነው የሰላም ጥያቄ ላይ ህግ መስፈን አለበት፣ የቆሰለው መዳን አለበት። ስርዓት ውስጥ ገብተን የምንነጋገርበት እቺ ትራንዚሽን ጀስቲስ የምንላት አስፈላጊ ናት። አሁን ላለንበት ሁኔታ ስርዓቶቹ አሉ ወይ ብለን ስንጠይቅ ደግሞ ገና ሊፈጠሩ የሚጨረጭሩ ናቸው። ባለፈው በጥፋታችንም በልማታችንም ያፈረስናቸው ብዙ ተቋማት አሉ። በአስተሳሰባችን ነው ተቋማቹ ፊዚካሊ አሉ፣ ግን በአስተሳሰባችን ስላፈረስናቸው እንደገና የመገንባት ነገር አለብን። ፖዚቲቭ አሁን ጠቅላይ ሚኒስትር አብይ ፖዚቲቭ ቲንኪንግ የሚሉት ነገር አንድ ነገር ነው ለኔ። ምክንያቱም ቀና ካላሰብን ቀና መስራት አንችልም። ቀና ካልሰራን ልማትም ማምጣት አንችልም፣ ሰላምም ማምጣት አንችልም። ስለዚህ ቀና ለማሰብ የትላንትናው ጥፋትና ልማትን እንዳለ መቀበል እንዳለ የምንቀይረው ነገር ካለ ይቅርታ በመባባል ነው መቀየር የምንችለው እንጂ ወደ ኋላ ተመለሰን የምናስተካክለው ነገር የለም። የሞቱ ሰዎች ሞተዋል አይደል? አንመልሳቸውም፣ ህይወት አንሰጣቸውም። የዛሬ 100 ዓመት የሞቱት ዘመዶቼ አይመለሱም፣ ሞተዋል፣ በቃ አፈር ሆነዋል። ከእነሱ ምን እንማራለን ነው። የምንማርበትን ነገር የምናስተካክለው እዚህ በህይወት ያለን ሰዎች ነው። ገዳዩም ተገዳዩም የሉም። አሁን የልጅ ልጆች ነን ያለ ነው። እኛ እቺን ኢትዮጵያ እንዴት እናለማታለን ወደሚለው አስተሳሰብ ብንገባ የታሪክ ትርክታችን አቅም ይሆነናል። ከጥፋታችንም ከልማታችንም እንማራለን እንላለን ማለት ነው። አንማርም የምንል ከሆነ ነው ትልቁ ችግር። እዛ ላይ ምንቆም ከሆነ ነው። የሚያቆመንም ቅድም እንዳልኩት እምነት ሲሆን ነው። ታሪክ እደጋግመዋለሁ ይህን ምክንያቱም ብዙ ሁኔታ እያየሁ ነው። እና እምነት ሲሆን የፖለቲካ አጀንዳ ይሆናል። የፖለቲካ አጀንዳ ከሆነ ሰው ሊፋጅበት የሚችል ቁርሾ ይሆናል ማለት ነው። ራሱን የሚያዘጋጅ የጊዜ የታይም ቦምብ የሚሉት አይነት ይሆናል። ማስታመምና ማስተካከሉ ላይ ነው መስራት ያለብን። ፕሮባብሊ የኔም ስራ የሰላም ጥያቄ ስለሆነ የታሪኩና የፖለቲካው ጭቅጭቅ በደንብም ስለማይገባኝ መፍትሄ ላልሆን ይችላል ነው። በእኔ በኩል ግን በሰላም ሂደት የታሪኩንም በተወሰነ ነገር አልፌበታለሁ እና ማስታመሚያ ቅድምም እንዳልኩት ለታመመ አንጎል መድኃኒት ነው ነው ታሪክ። ታሪክ የሌለው ነገር የለም። በታሪክ ላይ ብንከራከርም ጥሩ መከራከሩ መጥፎ ነው ማለት አይነት አለ። ምክንያቱም አንግሎች እናያለን፣ የተለያየ አስተሳሰቦችን እንጨምራለን። የአስተሳሰብ እድገታችን ይጨምራል። አሁን የአድዋ ጦርነት ላይ 1000 መጽሐፍ ሊጻፍበት ይችላል። 1000 መጽሐፍ በየትኛው አንግል ነው የምናየው ነው። አንዱ የጦርነቱ ሂደት ይሆናል፣ የስንቅ አሰላለፉ ይሆናል፣
የመጡት ሰዎች አመጡበት ቦታ አሁን ኢትዮጵያን አንድ የሚያደርጋት የአድዋ ጦርነት ነው። እዛ ላይ ብዙ ነገር ልንሰራ እንችላለን። ሚሊሊክ አሸነፈ ተሸነፈ በሚለው አይነት ብቻ የሚቆም አይነት አይደለም። ብዙ ትርክት ማንሳት እንችላለን። አልጨረስነውም። ስራችንን ሳንጨርስ አቆመነው እምነት አድርገነው የምንከራከርበት ከሆነ ታሪክ ሁሌም በሽታ ሊሆን ይችላል። መድኃኒት ልናደርገው ለታመመ አንጎል መድኃኒት ነው ብለን የምናምን ከሆነ ትርክቶችን እንዲጨምሩ ማድረግ ነው። በመጥፎ ትርክቶችም ጥሩ ትርክቶችንም የታሪክ ተመራማሪ የሚያደርገው ምንድን ነው? ይህንን መሀል ገብቶ ማስታረቅ ነው ስራው። መረጃ ማስረጃ እየጠቀሰ ማስታረቅ ነው። አሁን በየቦታው የታሪክ ጸሐፊዎች እየመጡ ነው። በጣም ጥሩ ነው ላለው ደስ ይለኛል መምጣታቸው። እነሱ የሚሰማቸውን አንግል እኛ አልተሰማንም እና በእነሱ አቅጣጫ እየጻፉት ነው። የታሪክ በዩኒቨርሲቲዎች ያሉት የታሪክ ተመራማሪዎች ይህንን እነዚህን ጽሁፎች ሰብስቦ በአካባቢያቸው ያለውን መረጃና ማስረጃ እያጣቀሱ የተሻለ መጽሐፍ እንዲጽፉ ማድረግ ነው። ማስታረቂያ መንገድ አለው ነው የምለው እና ከተው ነው ዝብርቅርቅ ያለ ነገር ይሆናል። ግን ማስተካከል የምንችልበትን አካዳሚክ ሆነ ድርቅ እንዳይሆን ለህዝቡ የሚቀርብበትን መላ ማዘጋጀት ያስፈልጋል። ድልድይ ያለው ቅድም ብዙ ጊዜ በእንግሊዝኛ የተጻፈውን ወደ አማርኛ እንዴት አንቀይረውም የሚል ብዙ ክርክር ነበር። አሁን ፕሮፌሰር ላጲሶ በአማርኛ በመሆኑ ብዙ አሁን የላጲሶ አስተሳሰብ በእኔ ግምት አስታራቂ አይነት ነው። ኢንክሉሲቭ የሆነ ታሪክ ነው። የራሱ ችግሮች ቢኖሩትም ኢንክሉሲቭ የሆነ ታሪክ ነው። እነዛ መሰል ነገሮች በብዛት ቢሰሩ የማስታረቅ የማከም ሂደታቸውን ያፋጥንልናል እላለሁ። እና የዩኒቨርሲቲዎች ምሁራን የታሪክ ምሁራን ብዙ ኃላፊነት አለባቸው ነው የምለው። እጅግ በጣም አመሰግናለሁ ዶክተር። እስቲ እንደማጠቃለያ እንግዲህ መፍትሄ ነው የሚባለው ነገር ናንሳ። አንደኛው መፍትሄ የመንግስት ጣልቃ ገብነት መቀነስ አለበት። ታሪክ እስከዛሬ ድረስ ነጻ ሆኖ አያውቅም። ሂሳብ እንዴት ጥሩ መሰለ? ማንም አይገባህም። ትሪያንግል ሀፍ ታይምስ ኤ ታይምስ ቢ ነው፣ በቃ ማንም አያዝም። ታሪክን በፊትም የነገስታቶቹን ሰለሞናዊ መሆን መዋ አንበሳ እምዘነገደ ይሁዳ ንጉሰ ነገዘ ኢትዮጵያ መሆናቸው የትኛውም ጽሁፍ ይዞ መምጣት አለበት። ታሪኩ አሁን ታሪክ ተብሎ እያጣላን ያለው እውነታው ሳይሆን በእነዚህ የተሸፈኑ ነገሮች ውዳሴ ነው የሞላው። በደርግ ጊዜ በምናይበት ጊዜ ሶሻሊዝም ከየት ወዴት ጻፉ ተባለና ተመራማሪዎች ሁሉ እሱ ላይ ጉንጫቸውን ሲያለፉ ታሪኩ ሳይጠናቀር፣ ሶስተኛው በኢህአዴግም ጊዜ ብሔር ብሔረሰቦች ከየት ወዴት በቃ እዚህ ይሄን ነው መስማት ያለብኝ ብሎ ሰው ሁሉ እዛ ላይ ሲራኮት፣ ፖለቲካው፣ ኢኮኖሚው አልተጠና፣ ባህሉ አልተጠና፣ ምኑ አልተጠና፣ ክፍተቱ ሰፊ ነው። እና ታሪክ እንዲሁ ትንሽ ከፈት ተደርጎ ለባለሙያው ቢለቀቅ፣ ሁሉም ታሪክ ተንታኝ፣ ሁሉም ታሪክ ምናምን ባይሆን፣ እስቲ አሉ ለዚህ የሰለጠኑ ሰዎች አሉ፣ ለእነሱ እድል ቢሰጣቸው ጋፑን ይሞሉታል። አሁን የምን አልተወከልኩም ልክ ነው። አሁን ለምሳሌ ሴቶች አልተወከልንም። ሂስ ቶሪ ነው ሄር ቶሪ የት አለ? የወንዱን ታሪክ ነው ማጠና። ኦኬ ይጻፋል፣ እድል መስጠት ነው። ሂስትሪ ከሆነ ሂስ ቶሪ ነው። የእኛ ሄር ቶሪ የት አለ? ይመጣል፣ እድል መስጠት ነው እንጂ ያኛውን የእንትን ማርያም ጠላት አድርገ ካባረርከው ጨርሶ ከስክሪኑ ይወጣና ሌላ ነው የሚመጣው። ወጣቶች አልተወከሉም፣ ትክክል ነው፣ ትልቆች ናቸው። ይጻፋል ወጣቱ እና አልተጠናም። ነጻ ቢሆን ኖሮ ይሄ ዛሬ የምንራኮትበት የምንወራወርበት ድንጋይ ባልኖረ ነበር። ሁለተኛው ጽንፈኝነትን መቀነስ ነው። ታሪክን አምጥቶ ለዛሬ ሽሚያ አለመዋል ነው። ታሪክ አሁን ብዙ ጊዜ ያሉት የአሁኑ የእኛ መሪዎች ከባለው ከአጼ ዮሐንስ ጋር ነው ራሱ የሚያወዳድር። ለምን ከኬንያ ጋር ከአሁን ከኬንያታ ጋር ከእንትና ጋር ለምን አይወዳደርም? ራሳቸውን የአሁን ገዢዎች የአሁን መሪዎች ፖለቲካውን የተቆናጠጡ ሄደው ከምኒልክ ጋር ለምንድን ነው የሚፎካከሩት? ከአጼ ዮሐንስ ከአጼ ያ የተዘጋ ምዕራፍ ነው። ታሪክ ትምህርት ቤት ነው። ታሪክ ላይብረሪ ነው። ታሪክ ትውስታ ነው። ታሪክ ኢንፎርሜሽን ነው። ትምህርት ቤት ነው። በቃ ትማርና ትናንትን ታውቃለህ፣ ዛሬም በደንብ ትኖራለህ፣ ለነገ ታቅዳለህ። ከዛ ያለፈ ሮል የለውም። በታሪክ አይኖርም። አሁን ታሪክን መኖሪያ አምቶ አጼ ምኒልክን መጠምዘዝ አለ። አምቶ አጼ ዮሐን አይደለም። በቃ ነሱ የተዘጋ ምዕራፍ ነው። ሄሮዶተስ ነው። ትናንትን እግዚአብሔር የማይቀይረው
አይቀየርም ተናል በቃ ከሱ ተመረህ ነው የምታልፈው ጽንፈኝነትን ማስወገድ አለብን የታሪክና አምተን ለዛሬ የፖለቲካ ለዛሬ የቁሳቁስ ፍጆታ ማዋል ያ በቃ እናቁ ሌላኛው ምንድነው እነዚህ ለሊቃነን የምንል አሁን ስክሪኑ ላይ የሞላንና በፍጹም ከንተና ገብሄረ ሰው ጋር አልተያይ ወደ ስክሪኑ መምጣት አለበት ይሄ ሀገር መቀጠል አለበት ይቀጥላል ግን እኛ አቢዩስ ካረነው በመጥፎ መንገድ እኛም በሚበላ መንገድ ይቀጥላል እኛን በሚነቅል መንገድ ይቀጥላል ዛሬ የዘራናት ክፉ ዘር ነገ እኛ መልሳ ነው የምትበላ ያልዘራውን ሰው አያጭድም ስለዚህ ለልጆች የምናስተላልፈው አገር ሊኖረን ይገባል ስርዓት ሊኖረን ይገባል ዲሞክራሲያዊ ስርዓት ሊኖረን ይገባል በጭቅጭቅና በድንጋይ ወረወራ ዲሞክራሲያዊ ስርዓት አይመጣም በመነጋገር ነው እና በቃ ስተት ችግር አለ በተለያየ ምክንያት የተፈጠረ ችግር አለ በታሪክ ዙሪያ ስለዚህ እንዴት አርገን ያንን ሸልፍ ላይ እናርግና ዛሬን አናባክነው የዛሬ ኃይል የዛሬ አቅም የዛሬ ሀብት የዛሬ እድል ይባክናል ትናንት ላይ በማይረባ ነገር ትናንት በቃ ሞቷል ሬሳ መደብደብ ነው ትናንት መደብደብ የዛሬን እድል ማበላሸት ነውና ከጽንፈኝነት ወጥተን እስቲ እንነጋገር ፎረም እናዘጋጅ ዩኒቨርሲቲዎቻችን በዚህ ዙሪያ የግንዛቤ ማስጨበጫ ስራ ይሰሩ ታሪክ ማለት ፖለቲካ ብቻ አይደለም አሁን ሰዎች ለደደኛ እናውቃለን እኮ አያጼ እንትና አይደለም ታሪክ ብዙ ነገር ነው ታሪክ ማህበራዊ ኑሮ ታሪክ ፖለቲካ ነው ታሪክ ኢኮኖሚ ታሪክ ያልሆነ ነገር የለም ስለዚህ ፖለቲካ ብቻ አድርገን ታሪክን አንውሰደው መደባደቢያ ብቻ አድርገን አንውሰው መማሪያ ትምህርት ቤት አድርገን አንውሰው ከጽንፈኝነቱ እንውጣና ወደ መሃል እንምጣ መነጋገር አሁን ጥሩ ነው በመታነሰው ሐሳብ የሚገለሰው የለም የሚያባርሰው የለም ለዚህም ነው አሁን በፊት መነጋገር አንችልም ነበር አሁን መተን ስንጠራ እንነጋገራለን ምክንያቱም በመናገሪ የማልገደል ከሆነ ደግሞ ሐሳብ አንሸራሽራለን ሐሳብ ሳንሸራሽር ቬንቲሌት አረጋለሁ ቬንቲሌሽን ያስፈልጋል ሁሉም በቂም ነው በበቀል ነው ከሚከቂምና ከበቀል አገር አይገነባም ትውልድ አይቀጥልም በቂምና በበቀል ስለዚህ ወደ መሃል እንደው እንትን እንበል በቃ ጽንፊዘም ይሄ እኮ አሁን ወንበር ከፈለገም ስልጣን ከሆነም ዲሞክራሲያዊ ስልጣን ነው አሁን እኮ ዲሞክራሲያዊ የሆነ ስርዓት ቢመሰረት እኔን ስልጣን መያዝ የሚከለክለኝ ማንም የለም ምክንያቱም ዲሞክራሲያዊ ስርዓት የሚፈልጋቸው ነገሮች አሉ ኳሊቲ ስነ ምግባር ይፈልጋል እውቀት ይፈልጋል ራስን ማደራጀት ይፈልጋል ራስን መቆጣጠር ይፈልጋል ብዙ ግብአት አሉት ወደዛ እንምጣ ይሄኛው ግን ስርዓት አልበኝነት ብልግና ነው የሚፈልገው ጨካኝነት ነው የሚፈልገው ነጣቂነት ተሳዳቢ ስትሆን ነው በስርዓት አልበኝነት ውስጥ ልታሸነፍ የምችለው ከዚህ እንውጣ ይምጣ ማንም ሰው እውቀት አለኝ ችሎታ አለኝ ብቃት አለኝ የሚለው ለሜሲ ለምንድን እናጨበጭቡ በቃ ሜዳውን ሰጠነው ጎል አስገብቶ ያሳየናል ቆመን እናጨበጭባ ይግባ ወደ ሜዳው ፖለቲክሱን በደሙ ላይ ተክሎት አይዙር ፖለቲክስ ሜዳ ይውረድ ስለዚህ ከተሸሸግንበት ውስጥ እንውጣ በብሔር ውስጥ በሃይማኖት ውስጥ ቁጭ ብለን በታሪክ እየተወራወረን ይሄን ነገር አናመሳቅለው ሀብታችን አናባክን ጊዜያችን ትውልዱን አናባክን እኛ ሚስ አርገናል የ60ዎቹና የ70ዎቹ ባቾች ንጉሱን እንዳወረዱ ቢነጋገሩ ዛሬ እንጭጭ ፖለቲካ ይዘን አገር ይቀጥል ይሆን አይቀጥል ይሆን ብለን አንሰጋም ነበር መነጋገር አልቻሉ የመራባይ ትምህርት ይዞ መጡ መነጋገር አልቻሉ ስለዚህ ንጉሱን ካወረዱ በኋላ እርስ በርስ መባላት ተጀምሮ ያፓ ሜሶን የጫት ወዝሊክ ሰደድ ደርግ ሆኖና ደርግ መቃብራቸውን አፋጠን ወደ መቃብርና ወደ እስር ቤት መጭን ፍጻሜያቸውን አደረገው እነሱ ናቸው አሁንም ያጠነጠኑት ያሉ ፖለቲካው ወረድ እንበል ግድ የለም እንነጋገር ወደ ሰለጠነው ፖለቲካ እንግባ ስርዓትን እንገንባ መንግስትም ምንድነው የሽግግር ጊዜ ዴሞክራሲ ወሳኝ ነው የሽግግር ጊዜ ዴሞክራሲ አንደኛ ምንድን ነው የሚያደርገው? ትናንትን የጋራታ አሁን በትናንት የሚጠይቅ ብሔረሰብ የለም ነገር እንዲህ አምጥተን ፍየል አጥያት ፍየል የምውድ በድንጋይ የምንወረውርና የምንመታት የለችም ምክንያቱም ባለፈው ስተት የጋራችን ነው ከሰሜን እስከ ምዕራብ ከሰሜን ከደቡብ ከምዕራብ እስከ ምስራቅ ከሰሜን እስከ ደቡብ ያልተሳተፈ ሰው ደርግ መንግስቱ ያለ ማርያም ብቻ ነው አገሩን ያመሳቀለው ሰማያዊ ካኪ የለበሱ ደማቅና አመድማ የለበሱ ሰዎች አይደል ከየብሔረሰቡ የተወጣጡ አይደል ስቴት ስትራክቸር ይዘው የነበሩ በኃይለ ሥላሴ ጊዜ ከየብሔረሰቡ ፊታውራሪ ደጃዝማች ራስ ባላምባላስ ባልድራስ የለም ሁሉም ሮል አለ አሁን በኢህአዴግ ጊዜ ጠቅላይ ሚኒስተር መለስ ዜናዊ ብቻ ናቸው በደል የፈጸሙ ከእያንዳንዱ ብሔረሰብ ኢህአዴግ አባል የለም ስለዚህ
በአጥያቱም ሆነ በክስረቱም ሆነ በትርፉ ሁሉም እኩል ተጠያቂ ነው። ይጋራችን ነው ብለን በሱ ላይ መዝጋት አለብን። የሽግግር ጊዜ ዲሞክራሲ በቃ ባለፈው ታሪክ ሰው አይደባደም። ሁለተኛው የህግ የበላይነት ማስፈን። የህግ የበላይነት ከሌለ አስቸጋሪ ነው። ሁሉም በየሰፈሩ ጀግና ነው፣ ሁሉም በየሰፈሩ ንጉስ ነው፣ ሁሉም በየሰፈሩ መንግስት ነው። ስለዚህ ስርዓት አይኖርም። ስርዓት አልበኝነት ነው የሚነግሰው። እና እንደነዚህ ያሉ ማሻሻያዎች ነገር ከኛም ይጠበቃል። አሁን ከመንግስት ብቻ አይደለም የፖለቲካ ፓርቲዎች ምንድነው ሮላቸው? ለምንድነው 107 የፖለቲካ ፓርቲ የሚኖረን? ለዚህ አገር ህዝብ የምናስብ ከሆነ ለዚህ አገር ፊውቸር ለህዝባችን ኑሮ መሻሻል ድሆች ነን፣ ለማኞች ነን። the bigger continent in the 21st century ተብለን በመጽሐፍ ላይ የወጣን ያለ ሰው the darkest continent in the 21st century ተብለን አፍሪካ ኢትዮጵያውያን ናይጄሪያ ሳይቀር እኮ ኢትዮጵያ is shame for Africa ብለው ጽፈዋል። ይህንን ነው ያለን ታሪካችን። ስለዚህ የፖለቲካ ፓርቲ አባላት ምንድነው ማድረግ ያለባቸው? ሐሳባቸውን አዋውጠው ወደ 2 እና ወደ 3 መምጣት አለባቸው። ከዚህ መንግስት ላይ ስልጣን ሞግተው የተሻለ ስርዓት ሊገነቡ ሊረከቡ የሚችሉ መሆን። አሁን በ107 ምንም ማድረግ አይችሉም። ሻይ ጠጥተው ነው የሚለያዩት። አጀንዳና ስካርፕ ይዞ ነው የሚዞሩት እንጂ ሌላ አይት ውሃ ሊቋጥር የሚችል ነገር ማምጣት አይችሉም። ስለዚህ ምንድነው ማድረግ? በፖለቲከኞቹ እኛስ ዜጎቹ ምን ማድረግ አለብን? ዝም ብለን አንድ ሰውዬ ሲነውጠን እየተነወጠን መኖር አለብን? ቁጭ ብለን አናስብም? ሰው ሲቃጠል ለምንድነው አብረን እናጨበጨው? ጎረቤት አብሮ የነበረ አብሮ ስንት ነገር ያ ቤቱ ሲቃጠል ለምንድነው ማጨበጨው? የሀገር እኮ ሃይማኖት የነበረበት ረጅም ጊዜ ሃይማኖተኛ እስልምናው ነበረ፣ ክርስትናው ነበረ፣ ሌሎችም ትራዲሽናል ሪሊጂን ይነበር። እንዴት ነው ሰው ያለ አግባብ የመንጋ ፍትህ ሲወሰድበት አብረን የምናጨበጭበው? ቆም ብለን አንሰማም? ህግን አናይም? ለምንድን ነው ይተን ከአካባቢያችን የሚነሱ ትንሽ ጋጠወጥ ሰዎች አንስተው ሲነውጡን ከነሱ ጋር አብረን የምንወጡ? ቆም ብለን የዜግነት ኃላፊነት ሊወጣ ይጋ ምሁሩ ምን እያደረገ ነው? እኔ ከስልጣን ካልያዝኩ ይሄ ሀገር መፍረስ አለበት እንዴ? የለበትም እኮ መቀጠል አለበት። እኔ ስልጣን ላይ ዝግ ይችላል። ስለዚህ እኔ ካልተሾምኩ ማን ነው የብሔሩ ተወካይ ያደረገው? እንትና ብሔር ተወካይ ማን መረጠው? መቼ ነው ህዝቡ መርጦ የሚያውቀው? እዚህ ሀገር ተመርጦ አያውቅም እኮ መሪ። ኢህአዴግን መቼ መረጥ ነው? 90% 100% አሸነፍኩ ያለው እንዴት አድርገው እናውቅ የለ እንዴ? ሰው ዝም ይፈራል። አየ ከላይ ያለው ኤሊቱ ሊገለው ስለሚችል ድሃው ዝም ብሎ ነው የሚኖረው። አልተወከለም፣ አልተደመጠም። ስለዚህ እንደነዚህ ያሉ ይማሻል። ሴቶች ብዙ ናቸው። በቁጥር 48 ለ64 ነው ሬሾአችን። እነሱ ምንድነው ተጎጂዎቹ? እነሱ ናቸው። በዚህ አካባቢ ነውጥ ምንድነው? አንዷ የጋና ጻፊ ያለችው ጦርነት ጊዜ ጠመንጃ ይዞ ከሚሰለፈው ወንድ ይልቅ ሴቷ ናት ዋጋ የምትከፍል ነው። እውነት ነው። ልጅ ይዛ እቤት ነው ቁጭ የምትለው። ባል ይሞትባታል፣ ልጅ ይሞትባታል። ስለዚህ ተጽዕኖ መፍጠር አለባቸው። ወደ ሰላም ለሚመጣው ነገር ቁጭ ብሎ ማሰብ አለ። እሺ፣ እጅግ በጣም አመሰግናለሁ ፕሮፌሰር። 2 ደቂቃ ልስጦትና እግረ መንገድ እንትን ያክሉልኝ እስቲ። ይሄ ምሁሩ ጥግ ይዞ የተቀመጠው ምሁር ምን ማድረግ አለበት? በሱ ላይ አንድ እና ከፖለቲካ ፓርቲዎች ጋር የተያያዘ እንደው። እሺ፣ ወደ ታሪኩ ትንሽ ልመለስና አሁን የዛሬቷን ኢትዮጵያ መሰረቱ የሚባሉት ከቴዎድሮስ እስከ ምኒልክ ሰዎች ናቸው። ሰውኛ ሆኖ ዳኝነት ብንቀመጥ ደስ ይለኛል። ሰይጣንም አይደሉም መላእክትም አይደሉም። ትልቁ ችግራችን እነዚህን በተለይ ሶስቱን ስንፈልግ ሰይጣን እናደርጋቸዋለን፣ ስንፈልግ መላእክት እናደርጋቸዋለን። ሁሌም የምጠይቀው የታሪክም ምሁራን ህዝቡንም የምጠይቀው ቴዎድሮስ ሰው ነው ወይስ መላእክት ወይስ ሰይጣን? አመለካከት ሊለይ ይችላል፣ ግን ሰው ነው። በሰውነቱ ነው የምንዳኘው። ሰው ያጠፋል፣ ሰው ያለማል። እነዚህን ሶስቱ ብዙ ጊዜ ስለሚመጡ ተደጋግሞ እነሱን የማስተካከል ወደ ፖለቲካ ሂደታችን ስንመጣ ቅድምም ያነሳሁትን ነው ማንሳት የምፈልገው። የምሁሩ አሁን መወያየት ያለበት የፓወር ሌጂቲመሲ ስልጣንን እንዴት ነው የምናደላድለው የሚለው ጥያቄ ላይ ብዙም መወያየት ያስፈልገዋል። ህገ መንግስቱ አለ። ህገ መንግስቱ ቢሰራ ኖሮ ችግር አይኖርም ነበረ። ስላልሰራ ነው አሁን ችግር ውስጥ የገባ ነው። ህገ መንግስቱን የማስተካከል ሂደት ውስጥ ነው ያለ ነው። ባይስተካከልም እያስተካከል ነው ነው አንጎላችንን እያስተካከል ስለሄድ ያ መስተካከሉ ማይቀር ነገር ነው። እዛ ላይ ያለው ግድፈቶችን መወያየት ያስፈልጋል እና
ስልጣንን እንዴት ነው ለጂቲማይዝ ፊሎሶፊው እንዴት ነው መሆን ያለበት የሚለው ኢትዮጵያዊ የሆነ ዲሞክራሲ መሳሪያችን ነው ግን ኢትዮጵያዊ የሆነ ፍልስፍና ያስፈልጋል እዛ ላይ አልተነጋገርንም ሁሉንም የሚወክል አንድ ፍልስፍና ያስፈልጋል ያንን بنመጣ ለ80 ከመቶ ያለውን ገበሬ እየረሳን ነው ያበላናል ያጠጣናል በሱ ደንደስኛ ተቀምጠን እንደልባችን እንቀልዳለን በሱ ስምም ብድር ወስደን ብድሩን እንደልባችን እንቀልዳለን ስለዚህ የ80ውም ገበሬ ህይወት የሚቀየርበት ነገር እንጠይቃለሁ ነው የመሬት ስሪት ስርዓታችን መጠየቅ አለበት ጊዜ ደረሰ ይመስለኛል በጮሆታችን መሬት ላራሹ መጣ መሬቱ ተሰጠ ግን ምርቱን አላገኘም ገበሬው በደርግ ጊዜ ጦርነት ስለነበረ ቀኝም ግራ ምርቱን ሳያገኝ መሬቱን ይዞ ደሃ ሆኖ በረሃብ ሲቆላ ብዙ ጊዜ አሳለፈ በዚህም መንግስት ለኔ የሚያስቸግረኝ አይነት የፓብሎቭ ቴስት የሚሉት የስ ነው የሚል አይነት ነገር ያለበት ይመስላል መሬት ያንተም ነው የኔም ነው የሚል ነገር ስለሆነ ኮንፊውዝድ የሆነ ስቴት ኦፍ ማይንድ ውስጥ ያለን ይመስለኛል ስለዚህ ለማልማት ገበሬው ትጉል አይሆን ይችላል ማለት የኔ ከሆነ የራሴን አለማለው የኔ ካልሆነ ማልማቱ ችግር ነው በብዙ የልማት ሂደቶች አይተናል በኢትዮጵያ ውስጥ በየቦታው ደን ተክላለን ደንግሎሽ ፈጠራል ይባላል ባንድ ምሽት ይጣፋል ምክንያቱም ባለቤትነት ስርዓት ባለው መልክ ስለሌለ የሚያስቸግር ነው የሰርቲፊኬት የሚባለው ነገር አልፎ አልፎ ይሰጣል ይቆማል ይሰጣል ችግሩ ዝርዝር ችግሩን አላውቀውምና መፍረድ አልችልም ግን ከዚህ ሆኜ በኢትዮጵያ መሬት በጣም ሰፊ ነው በግል ተያዘ መሬት አለ በማህበር ተያዘ መሬት አለ የመንግስት መሬት አለ ይሄንን በስርዓቱ ብንጠቀምበት ከረሃብን ወጣ ነበር አሁን 20 ሚሊዮን ይሉናል 30 ሚሊዮን ችግር ያለብን ትልቁ የፖለቲካ ሳይሆን የመኖር ነገር ነው ስንኖር ነው ችግር ምንፈታውና እዛ ላይ ብዙ መሰራት አለበት የፖለቲካ ለህቃኖቹ 107ም ይሆኑ ከዛ በላይ ይሄንን ችግር አይቶ ምክንያቱም ኢኮኖሚ መሰረቱ እዛ ላይ ስለሆነ እሱ ነጻ ቢሆን ከወጣቱ 70 እጅ ያለው እዛ ውስጥ ነው ከ80ው እጅ 70ው የ70ውን የሚወክለውም እዛ ውስጥ አለ እና ይሄንን ችግር ከፈታን የወጣቱንም ችግር እንፈታለን ማለት ነው እና የፖለቲካ አጀንዳችን የሚሆነው ወንበሩን ማን ወሰደው አልወሰደውም ሳይሆን እኔም መርጣው ነገ ተነጎዳ ደሙን ወፈረ ቀጠነ በሚለው ረጅም ነው አጭር ነው በሚለው ሳይሆን ፕሮግራም ይዞልኝ ችግር ይፈታል ብዬ ማምነው እኔ ራሴ እንደ ግለሰብ ችግር ይፈታል የኢትዮጵያን ችግር ይፈታል ልጆቼንም በሰላም ያኖራል የሚለውን ፓርቲ ነው መመርጠው ስለዚህ እነዚህ ፓርቲዎች ማየት ያለባቸውን ፈጣሪ የሰጠነን እኛ አይሰራነው አይደለም ፈጣሪ የሰጠነን ጸጋ እንዴት እንጠቀም የሚለው ላይ ብዙ ውይይት ያስፈልጋቸዋል እንዴት እናስተዳደር የሚለው ላይም ብዙ ውይይት ያስፈልጋቸዋል ስልጣኑን እንውሰድ አንውሰድ ላይነት መሆን የለበትም እሱ አይተናል ባለፉት በህይወታችን ሶስት መንግስት አይተናል ስልጣኑ መቀመጥ ችግሩን ይፈታል ማለት አይደለም ከባለሽ ባሌ ብለን ብንሄድም ብዙም የምንለወጠው ነገር ስለሌለ የፖለቲካ ለቃንን የምንለምናቸው የኢትዮጵያን ችግር እንዲረዱ የነሱን ፉክክር ሳይሆን ሰውን የሚጨርሰው ብዙ ጊዜ እልህ ነው ሁሌም ማለት ይችላል እልህ ውስጥ ገብተን በማይጠቅም ነገር ታስረን እልሁ ይፈጀናል ረጋ ብለን ስናየው እልሁ ዋጋ የሌለው መሆኑን እንረዳለን እና ወደ እልህ የሚያስገባንን ትተን የኢትዮጵያን ችግር ተጨባጭ ችግር ወንድሜም ቀደም እንዳለው ደጋግሞ ረሃብተኛ መሆን በጣም ያስነውራል አፈር አለን ውሃ አለን ጉልበት አለን ለማን ስንሆን ያስነውራል ማስነውር ሳይሆን መግለጽም የሚከብድ ነገር ነውና እዛ ላይ ብዙ ውይይት ቢካሄድ ጥሩ ነው እልሁን ትተን ችግራችንን አይተን የታሪክም ይሁን የኢኮኖሚም ይሁን ህብረተሰብ ችግሮችንም ለመፍታት ሁላችንም ዘብ ከቆም ኢትዮጵያ ለዓለም ተምሳሌት ትሆናለች ብዬ ተስፋ አደርጋለሁ ባጭሩ እሺ እጅግ በጣም አመሰግናለሁ
እንግዲህ ተመልካቾቻችን ውይይታችን የተከታተላችሁትን ይመስል ነበር። እዚህ ድረስ መጣው ደግሞ እንዲህ አይነት ዕውቀት አዘል የሆነ ውይይት ከኔ ጋራ ያደረጉት ረዳት ፕሮፌሰር አህመድ ዘከሪያ በአዲስ አበባ ዩኒቨርሲቲ በኢትዮጵያ ጥናትና ምርምር ተቋም የሙዚየም አስተባባሪ ናቸው። እንዲሁም ደግሞ ዶክተር አልማው ክፍሌ በኮተቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ መምህር ናቸው። እዚህ ድረስ መጣችሁ እንዲህ አይነት ውይይት ስላደረጋችሁ ዳግም እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን ይሄን የሚመስለው ውይይታችን ለዛሬ በዚሁ ተጠናቋል። ሳምንት በተለየ ርዕስ እንገናኛለን። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ አደረግኩኝ። እስከ ሳምንት መልካም ሳምንት ይሆንላችሁ።